ሰላም ተመካቶቻችን ካውን ቀደም ባንዳንድ ሚዲያ ሰዎች ላይ ታችሁ ሊሆን ይችላል ከረጅም አመት የስደት ቆይታ በኋላ በአፋት ወደ ሀገሬ ተመልሻለሁ በኢትዮጵያ ቴሌቪዥንም የሚቀርብ ቆይታ ከቤንጋሚል ፕሮግራም ጀምረናል ግን ይህን ፕሮግራም ስንጀምር በማንን ጀምረው የሚለው እኔም ሆንኩኝ ፕሮግራማችን ቡድኖች በሙሉ ተወያይተንበት ነበር መጨረሻ ላይ ደረስንበት ውይይት ምን ነበር የሚለው ሰዓት በድፍን ኢትዮጵያ በጣም ተወዳጅነት ያተረፈው መሰለ መንግስቱ ወይንም ኦያያ በመባል የሚታወቀው ነውና እስ የመሴን ህይወት ምን ይመስላል የመሴ ወደ ቤቱ እንዲድና እንመልከተው ስቱዲዮ ሄደን እንከታተለው ያደገበትን መንደር እንመልከትና ለታዳሚዎቻችን እናቀርበው የሚነበርና መሴ መቼም ፍቃረኛ ነኝ በአሁን ሰዓት ግን ልጅ ቤት ነው የምገኘው አለ ግድ የለም ወደ ልጅ ቤት በቅ ብለን መተን እንጫወታለን ብለናል ከዚህም ባለፈ ደግሞ እስ የመሴ ስቱዲዮ ውስጥ እንዴት ነው የሚሰራው እሱም ለማየት እንሞክራለን በመጨረሻም ደግሞ መሴ የተነሳበት የትውልድ መንደሩ ምንያችን አይቀርም ለማንኛውም እንከታተለው ልጄ ቤት ነው በነገራችን ላይ ልጄን ለመጠየቅ ነበር በውርጧት የመጣሁት እንግባ አዛውን ንምጣ ስትሉኝ እንዲያው በጣም ጥሩ አጋጣሚ ሆነ እዚህ ቤት ይሁን ኦ ያ ያ ያሳውከን ታዲያ ስሞን መሰለ ይባላል ሶስተኛ ልጄ ነው ሶስተኛ ኦ ያ ያ ያ ያ ያ ያ ያ ጌጤንሽ ወርቁ ትባላለች የልጅነት ጓደኛዬ ከ16 ዓመት ጀምሮ በትዳርና በጓደኝነት ተያይ ተሳስረን ይሁን ረጅም ዓመታት አብረን ኖርነን ለኡን መሰለ ይባላል የመጀመሪያ ልጄ ነው እንግዲህ እኔ ወደ 12ኛ ክፍል ስገባ ጌጤ 7ኛ ክፍል ስትገባ ተረግዞ ተወልዶ ለዚህ ቁም ነገር ያበቃን ያስተሳሰረን ለኡን መሰለ ማለት እንደስሙ ለኡን ሆነ ልጅ ነው ጎረም ሰው ስታዲያ የኑን ልጅ ነው የመጀመሪያ የልጅ ልጃችን እሱ ነው የሮም መሰለት ባላለች የሮሚዬ የልዑል ታናሽ ናት ከተለያዩ ኮሌጆች ተመርቃ በአሁን ሰዓት በዲዛይን በፋሽን ዲዛይን ላይ የራሷን ስራ እየሰራች የምትገኝ ናት የሮም መሰለ ሮሜል መሰለ ይባላል እንግዲህ የመጨረሻዋ ፋሲካ ተዋውቂው ፋሲካ የአራተኛ ክፍል ናት አሁን ወደ አምስት እየተሸጋገረች እና እንደ እህትና ወንድሞቿ ሁሉ የመጀመሪያ ዲግሪ በቤተሰብ ውስጥ ግዴታ ነው ስለዚህ ግዴታዋን ታሟላለች ተብሎ የምትጠበቅ ናት ህይወት ታደሰ ትባላለች የልዑል ባለቤት ናት የእነኝህ ሁለት ልጆች እና አያት ያደረገችን እንደምታደል ሆኖ እኔ ልጆቼ ብቻ አይደለም የተባረኩት ልጆቼም የሚያመጧቸው በትዳር ተሳስረው የሚያመጧቸውን በሙሉ በእውነት የተባረኩ ናቸው ህይወት ከሉል ወይም ከሮሜል ወይ ከስሞን እንደምትለይ ልጅ አይደለ የራሴ ልጄ ናት ዮዮ ደግሞ ሁለተኛ ህፃን ነው ትንሹ ነው ሁለተኛው የልጅ ልጅ ከናታን ቀጥሎ ዮዮ ሁለተኛ የልጅ ልጃችን ነው እንደምታዩት በእውነት መባረክ ነው ምንድነው የልጆቹ ስነ ስርዓት ልክ እኔ አሁን ጉልበቱንም ድምጹንም መድኃኒዓለም ሰጠኝ እንደምል ልጆቹንም መድኃኒዓለም ነው የመረጣቸው እኔ በነገራችን ላይ አብዛኛው ከቤት ውጪ ባለ ስራ ላይ ነው ተጠምጄ ህይወቴን ገፋሁት አብዛኛውን የልጆቹን የማሳደግ ኃላፊነት የተወጣችው ወይዘሮ ኦያያ ናት በእውነት ከፍተኛው መስዋዕትነት ለነኝ ልጆች ትልቁን ድርሻ ያበረከተችው ጌጤነሽ ናት ግን የሚገርም ነገር ልጆቹ ደግሞ እንደ መድኃኒዓለም ፍቃድ ሆኖ የተባረኩ ናቸው አሁን እያንዳንዱን ሰው እስቲ አንድ አስተያየት ስጡኝ ብለህ ብትጠይቃቸው የምር ነው ማለት በጣም ነው የሚያፍሩት ማልባት የናታቸው ባህሪ በውስጣቸው ያለ ይመስለኛል ጌጧን ብዙ የምትናገር ሰው አይደለችም ትልቅ ቤተሰብ ነው ያሳደጋትና ከዛ በኋላ ለፍቅር የከፈለችው መስዋዕትነት ልክ እርግዝና ሲመጣ የመጀመሪያው ልጅን ልውልን ስታረግዝ ቤቷን ጥላ ነው ወጣችው ቤቷን ጥላ ስትወጣ ተከትያት ወጣው ከበቅሎ ቤት እና የሚገርምህ ነገር ያን የመሰለ ኑሮ ትኖር የነበረች ልጅ በቀጥታ በሩ የማይገጥም የተከራየምበት ቤት ነበር ይኖር ነው ያንቺንም እንኳን የምትከፍሉልን ጓደኞቻችን ነበሩ ምክንያቱም ከቤተሰብ ተደብቀን ነበር የወጣ ነው እና ከዛ ወይዘሮ ኦያያ ብዙ መስዋዕትነት ይከፈለሽ ነች ወይዘሮ ኦያያ በእውነት ትልቁን መስዋዕትነት እኔ ያለሷ ጥንካሬ ብዙ ቦታ አልደረስም ነበር እዚህ ቦታ ላይማ አልታሰበም ነበር በሷ ጥንካሬ በሷ ብርታት አሁን እነኚህ ሁሉ የምታዩቸው የሚያማምሩ ልጆች መልካቸው እኔን ይመስል እንጂ
በሴገን ስቱዲዮ ውስጥ የማይደክሙ ሰው ነው ይባላል። እቤት ሲመጣ ድክምኩም ብሎ ይመጣው እንዴት ነው? የምናቀው ዛሬ ድምጹ እሺ ሳይደክምም እቤት እንዴት ነው? አይደክምም። ቤትም አልደክምም። የሚገርም ቤት እንዲያውም አስተላልፌ ከመጣሁኝ እቤት ውስጥ አልተኛም። በቃ ሰውነቴ እስኪቀዘቅዝ ድረስ ሶፋ ላይ ጋደምልና ረጅም ሰዓት ቴሌቪዥን አያለሁ። ስለዚህ ከየት አስተላልፍ መስዬ እስካሁን ለምሳሌ አሁን አጥቃላይ ከአዲስ አበባችን እጪ ማለት ነው ከኢትዮጵያችን እጪ ለኢትዮጵያ እግር ኳስን በሬዲዮ ተመልከቱ ፕሮግራም ለምስራቅ አፍሪካ ግንባር ቀደም ፋናውጊ ፕሮግራም ነው ብለን እንዳልነው ሁሉ ያንንም ተንተርሰን ከኢትዮጵያ እጪ በርካታ ፕሮግራሞች በኢትዮጵያ ለመጀመሪያ ጊዜ ከዌምብሊ ስታዲየም የኤፍኤ ካፕ ዋንጫ ፍጻሜን ጨዋታ አስተላልፍ ያለው ከዛ ውጪ ደግሞ ኢትዮጵያኖች በአሜሪካ በየስቴቱ በተለያዩ ጊዜያቶች በየስቴቱ ለ26 ጊዜ 26 አመታት ውድድር ያደርጉ ነበር። እኔ ባጋጣሚ ቺካጎ ላይ የተካሄደውን ኢትዮጵያኖች 26ኛውን የኢትዮጵያን ውድድር ለመጀመሪያ ጊዜ ላይቭ ከቺካጎ ወደ ኢትዮጵያ አስተላልፍ ያለው እንደገና ደግሞ ካርቱም ላይ ሄጄ ኢትዮጵያ በካፍ በፊፋ ታግዳ ነበር። ኢትዮጵያ በፊፋ ታግዳ የመጀመሪያውን ቅጣት ተነስቶላት ያደረገችው ኢንተርናሽናል ጨዋታ አዲስ አበባ ላይ ቅዱስ ጊዮርጊስ ከሱዳኑ አልሜሪካ ነበር። የመልሱን ጨዋታ ኦምድራማን ላይ ነበር። ይሄንን ጨዋታ አዲስ አበባም ላይ እንደገናም ደግሞ ሱዳን ኦምድራማን ላይ ሄጄ አስተላልፊያለሁ። በታሪክን በጣም የሚያስደስት የዓለም ዋንጫ ከምንጩ ማስተላለፍ ለኢትዮጵያኖች ብዙ ጊዜ የተደላደለና የተመቸ አልነበረ። ግን ይሄንን ጨዋታ ደግሞ በቀጥታ ጆሃንስበርግ ላይ የጀርመንንና የአርጀንቲናን ጨዋታ እንዲሁም ደግሞ ፕሪቶሪያ ላይ የፖርቹጋልና የብራዚልን ጨዋታ ፖርቹጋል ብራዚልን አሸንፎ ለፍጻሜ ያለፈበትን ጨዋታ ከፕሪቶሪያ ላይ የዓለም ዋንጫ ለመጀመሪያ ጊዜ እዛው ከስፍራው እዚህ ወኛ አስተላልፍ ይዋለው። ግን እዛው ከስታዲየሞቹ ለማስተላልፍ እድል ማግኘታችን በእውነት በጣም የሚገርም እድል ነው። እንግዲህ እግር ኳስን በሬዲዮ ተመልከቱ በ28 የጋናው ያክራ የአፍሪካ ዋንጫ ነው የተላለፈው። ያ ጨዋታ ጋና በሜዳው የመክፈቻውን ጨዋታ የሚያደርግበት ጨዋታ ነውና ጋና እስከ ጨዋታው መጠናቀቂያ 5 ደቂቃ ሲቀር ድረስ 0-0 ነበር እና ሱሊ አሊ ሙንታሪ የተባለው የጋናው ሚድፊልደር ባገባው ጎል ነው ኦያያ ማለት ይጀምርኩ ይሆናልፉት 3 አመት ተኩል በሙሉ ኦያያ እንዳልኩ በሱሊ አሊ ሙንታሪ ጎል ነው የተጀመረው። በቀደም ኦያያ የመጣው ወይስ ኦያያ ይላለው ብለ እንደ አሰበበት ነበር ቤን ባጋጣሚ ነው የመጣው because እንዲያው ማማሚያ ሁሉ ቢያቅ ነበር ሲጀምር ኦ ትላለ ጎሉ ይገባል ምትገልጽበት ስሜት ግን ይለያል እና እየተከተለ ኦ ምን ኡፍ ማማሚያ እንዴ አንተ ማማሚያ አልክ እኮ ሁሉ ያሉኝ ጊዜ ነበር ሰውጣ እና እየተከተለ ኦ ኦያ ኦያያያ ካመት በኋላ ወይም አንድ 6 ወር ከሰራው በኋላ ነው ኦያያ መምጣት የጀመረው ብራንድ መሆን የጀመረው እንጂ ፕሮሰስ ነበር እንጂ ባንድ ጊዜ ኦያያኒ የሚባል ቃል ነው ማስቢው ማላቀም ነበር። መስየ መጨረሻ ላይ በተለያዩ ቋንቋዎችን ግኳስን በሬዲዮ ተመከቱን ትልት ስትል ሰማለውና እስያው ምን የትኛው ይመጣልሃል? በፍጥነት ይመጣል ልክ እንደ እግር ኳስን በሬዲዮ ተመልከቱ መሰለ መንግስቱ ሻዱ ኩርተል ቀደምፊ አዙያ መሰለ መንግስቱ እግር ኳስን በሬዲዮ ተመልከቱ የሚለው ቋንቋና በዙሉ ቋንቋ ቤን ጆሃንስበርግ በነበረበት ጊዜ የቱሪስት የሚያስጎበኘን ሰውዬ የጻፈልን በዙሉ ቋንቋ አማሌላ አማቄምቦ ዋንቄ ናየ ዘንኮ መሰለ መንግስቱ እግር ኳስን በሬዲዮ ተመልከቱ የምትለው በጣም ጓዛሬ ልካልቾ አለኛው ደግሞ ጓርዳሪ ኢልካልቾ ቪያ ላ ራዲዮ መሰለ መንግስቱ እግር ኳስን በሬዲዮ ተመልከቱ። እዚህ ድረስ መጣችሁ ልጄ ቤት አገኛችሁኝ ልጄን ቤት አይታችሁ ልጆቼን በሙሉ ከነ ልጆቼ ያያችሁ ባለቤቴን አያችሁ ግን ደግሞ ስቱዲዮ መጥቼ እንዴት እንደማስተላልፍን ብታይ እንደገናም ደግሞ ቶሊጂ ያደኩበትና ከጌጤንሽ ጋር የተዋወቅንበትን የበቅሎ ቤትን ሰፈር እንድታዩልኝ ነው መጋብዘው።
እና መስኪ ሁሉ ነገር ተጀመረበት ዘፈር ይመስለኛል። በጣም ደስ የሚል ነገር ትልቅ ትውስታል ነው ይዛችሁኝ የመጣችሁት። በጣም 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 ደስ የሚል ጊዜ ያሳለፍኩበት የልጅነት ህይወቴ ያለፈው በአብዛኛው እዚህ ነው። እንዴ ባለፈውም እንደገለጽኩልህ ትዳርም የመሰረትኩት ይሄ ነው። ይሄ ነው እንግዲህ የመጫወቻ ሜዳችን። ይሄ በጣም ደስ የሚል ሜዳ ነበረ። በግሬደር ከማዘጋጃ ቀበሌው ተጻጽፎ አስመጥቶ አስጠርጎልን ነበር። ይሄ የምታዩት ህንጻ ላይ ያረፈ ሜዳ ነው። በጣም ደስ የሚል ጊዜ፣ በጣም ጥሩ ጨዋታም እና ያሳለፍንበት የልጅነት ህይወታችን አብዛኛው አካባቢ ነው። አዎ እንግዲህ ምንድነው እኔ በዚህ በኩል ነው የኔ ቤት መግቢያ ይሄ ነው። የባለቤቴ ጌጤነሽ ወርቁ ትባላለች። እሷ ደግሞ በዛኛው ጀርባ ላይ ነው ያለው። ያን ጊዜ በጣም የምትወዳት ፍቅረኛ ስታልፍ በዚህ ነው የምታልፈው። ከትምህርት ቤት መጣ የምታልፍበት መንገድ ይሄው ነው። ስለዚህ ልክ እሷ ስትመጣ የሌላ አይነት ስታይል ነው የምትፈጥረው ባየር ላይ። በእውነት በህይወት ዘመኔ ነው ምል አየር ላይ ተንሳፈፈ እግር ኳስ እንደዚህ አይነት ጎል አግብቼ እኔ አይደለሁም ሩኒ ባለፈው ማንቸስተር ሲቲ ላይ ያገባው ጎል የሚያስታውሰኝ እኔ የልጅነት ፍቅሬን ነው። ልክ እሷ ስትልፍ በአጋጣሚ ከቀኝ መስመር ላይ ኳስ ባየር ላይ መጣ እና እኔ እሷን ተመስጣ እንድታየኝ ነው መፈልገው። ያን ጊዜ ደግሞ ምንድነው መሰለ ያለችን ጫማን ብትሆን አጻዳርተ ነው ብርጭቆ ወረቀት ይዘ ከፋይ ጫማን ፈትገ ፒስ ኤንድ ላቭ ጽፈ በጦር የተወጋ ልብ ስለ እንደዚህ ነው ለመሳብ የምታደርገው ጉዞና የሚገርም ነገር ያቺ ኳስ አየር ላይ ወደ 50 ሴንቲሜትር ከፍታ ላይ ነበረችና በጣም የሚገርም እሷ ከጓደኞቿ ጋር ከሁለተኛ ፈረቃ ትምህርት እየመጣች ነው። ስለዚህ ወደኛ ነው የምታየው። ሞር እሷን ማስደሰት አለብኝ ብዬ ባየር ላይ ተነስቼ ተገልብጬ የገባው ግን ስገለበጥ እጄ እንደታጠፈ ነው የወረድኩት መሬት ላይ። የሚገርም በጣም ተሰምቶኛል፣ በጣም አሞኛል። ከአንድ ወር በላይ ነው የተጎዳሁት። ግን እሷ ስለነበረች የምታልፈው ወዲያው ተነስቼ ምንም እንዳልታመምኩ አይነት አክት አድርጌ የተመለስኩበት ነገር በጣም ነው ትዝ የሚል። ወተት ይዛ ውሻ የመጣው ያ እሱ ከላይ ከፍ ብሎ አሁን መብራት ኃይል ፖሎች ምናምን የሚጥልባቸው የነበሩት ዶናት ቤት ነው። ያኔ አንድ ጣሊያናዊ ነበር ግቢው፣ የጣሊያናዊው ግቢ ነው። ከውሻ ግንቡ እንደዚህ ግማሽ ነው፣ ከግንቡ በላይ ብረት ብረት ክፍሎች አሉት። ለካ ማታ መሽቷል፣ ለአንድ ሩብ ጉዳይ ላይ ጨልሟል። ስለዚህ ምን ተፈጠረ? ከውስጥ ሀረጉ ስር ተደብቋል፣ ውሻው ተኝቷል። ፀሐይ ሞቆት የበላው ግንብ ላይ ነው የተኛው። እኔ ደግሞ ያንን አላየውም እና ረባክ ብራዘር እንደዚህ የፈለገኝ ነው በጊዜ ልግባለች። እንኳን ወንድምሽ ለምን አንበሳ አይመጣም? ምንም ችግር የለውም ብዬ ደግሞ ጓደኞች ያደፋፍረውኛል። ዛሬ ያዛትና በደንብ ተጫዋት ብሎኛል እና እጇን እንደመያዝ ሳደርግ ውሻው ከበብረቶቹ መሃል ሾልኮ የኔን ጸጉር ከነው ኮፍያ ሲነጥቀኝ እንዴት እሷን ገፍቻት ወተቷን ደፍቼ ላይዋ ላይ እንደሄድኩ በጣም ነው የማስታውሰው። ኧረ ውሻ ነው አልኳት፣ አሳዘንኳት መሰለኝ። እኔ ደግሞ ወንድሟ ብራዘር ስላለች ወንድሟ መጥቶ ሊመታኝ የተዘጋጀ ስለመ በነገራችን ላይ ያቺ ኮፍያ ውሻው ወስዶት እዛ ግቢውን የሚጠብቀው ዘበኛ ጠዋት አርጎታየሁት። ደግሞ የጓደኛ የወንድም ኮፍያ ነው፣ መመለስ ነበረበት። ዘበኛውን ኮፍያውን መልሱልኝ ማለት በጣም አስቸጋሪ ነው፣ ለሰርቆ መጣችሁ ነው የሚባለው። እና ያን ነገር ያሳለፍኩት እዛ የምታዩት ግቢ ፊት ለፊት ላይ ያለ ግቢ ነው። እና ለመጀመሪያ ጊዜ የሚያገኘዋት እንዴት ነው ለጎል የመታወት ኳስ ተቆርጦ ወደ ውጭ ወጣና እነሱ ግቢ ገባ። በነገራችን ላይ ያቺ መትቻት ግቢ የገባችው ኳስ ነጥራ ስትገባ አንተ አይደለም ኳሱ አይደለችም የገባችው እድልህ ናት ነጥራ የገባችው አሉኝ። በነገራችን ላይ ያን ጊዜ ወንዝም ብትከት ፎሪን ብታወጣ የመታው ልጅ ነው ሄዶ የሚያመጣው። እና መሴ እንደመታሽ አምጪ አሉኝ። ያው ሄጄ ኳሷን ላወጣ ስል በአጋጣሚ ደግሞ እሷ ኳሷን ይዛ ስትወጣ ተገናኘን። የሚገርምህ ነገር 6 ሰዓት አካባቢ ነው ጨረሩ። ቀና ብለህ ስታይ የፀሐዩ ጨረር አይንህን ይወጋዋል፣ የእሷ ጨረር ደግሞ ልብ ይወጋል። እና ከዛን ጊዜ ጀምሮ ያው ላለፉት 26 ዓመታት አብረን የቆየ ነው። ልጆቿንም በስነ ስርዓት ሞር እንግዲህ ልጆች በማሳደግ በኩል ሪስፖንስብል የነበረችው እሷ ናት። እኔ እንደምታይኝ ተባራሪ ነኝ ኑሮውን ለማሸነፍ ሰሜን፣ ደቡብ፣ ከምዕራብ፣ ምስራቅ ጫፍ ነው የምሮጠው። እና ኃላፊነቱን ወስዳ ልጆችን የምታሳድገው እሷ ነበረች። እና በደስታ ነው በሩ አይቀረቀርም። እኛ አሁን ተከራይተን ስንወጣ የመጀመሪያው ቤቴ እና ከዛ ወጥተን አሁን ላለንበት ደረጃ ላይ
እንድንደር ትልቁን መስዋዕትነት ትልቁን ትረት ነው ያደረገችው ሪሊ ቢውት ስኪታማ ነው አው ከልጆቹ ማየት ይቻላል አሁን ሁሉ የመጀመሪያ ዲግሪ ላይ ናቸው ሁሉ በራሳቸው የሥራ ዓለም ላይ ናቸው በጣም ጥሩ ሥራ ላይ ኢትዮጵያ ውስጥ አሉ የምትላቸው የመስራ ቤቶች ውስጥ ነው ትልቁ መስራ ቤቶች ነው የሚሰሩት መስየ ተጀመረው ሁሉ ነገር እዚህ ነበር እዚህ ነው ተጀመረው ባንሳ ደሞ የሆነ በጣም ደፍና ኢትዮጵያ ላይ ተወዳጅ የሆነ ኦያ ያሚን ጨዋታ አለ እዚህ ቦታ ላይ አሁን እንግዲህ ሰፈር ሰዎች ባሉበት ምን ስሜት ይሰማሃል በዚህ ብንቋጭ በጣም ልዩ ስሜት ነው የሚሰማው እኔ ሰፈር ጥራ ብትሉኝ የማቃስም ቶሊጅ ያደኩባትም እቺ የበቅሎ ቤት መንደርናትና እዚህ ተመልሰን አከብራቸው አብሬ ከኖርኳቸው ህብረተሰብ ማል ስትቀላቅሉኝ የሚሰማኝ ስሜት ሪሊ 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 በጣም ደስ የሚል ውስጣዊ ስሜት ነው የሆነ ነገር የሚፈነቅልሃል ያ ስሜት ነው አሁን ውስጤ ያለው አሁን ደግሞ ወደ ስቱዲዮ እየሄደን ያለ ነው ከፍተኛ ጨዋታ አለ በዛ ላይ ማታ የሚያሳልፈው እሱን ለእናንተ ታዳሚዎች ለማሳየት ነው በዛ ጋጣሚ ግን መሴ ካሁን በፊት መኪና ሲሸለም በዛ ቦታ የመገኘት እድሉ አጋጥሞኝ ነበር በጣም የሚገርም ኤክስፒሪንስ ነው ለለፋበት ለልፋቱ መኪና ሲሸለም እንጃ ብዙ የተለመደም አይመስለኝም ለማንኛውም እስቲ እንደዚህ ሊያሸልሙ የቻለው ምንድን ነው የሚለው ለማየት ምስጢር ያለው እዛች ስቱዲዮ ነችና እሱ ስቱዲዮ ሄደን ምን እንደሚያስደርገው ስንመለከተው አብረን ቆይ እንደገና ማን ዩናይትድ ነው ኦያ ማን ዩናይትድ ዘ ሬድ ዴቪልስ በጣም በሚገርም ሁኔታ ኢንስትራክተር ፋውል አለ እንደገና ተመልሶ ሪያን ጊክስ አሁን ኳሷን ይዟል የ37 አመቱ ዌልሳዊ ሪያን ጊክስ ኳሷን መልሶ ለኒማኒያ ቪዲች እንደገና ኳሷን በቀኝ መስመር ላይ ለሪዮ ገቪን ፋርዲናንድ እንደገና በረጅሙ ሊመታ ነው እሱ የመታው ኳስ በቀኝ መስመር ላይ ሆኖ አንቶኒዮ ቫሌንሺያ ከመድረሱ በፊት ኤሪክ አቪዳል ኳሷን አገኘ ተነጠቁ ሆኑም አሁን ፋውል ነው ብለው የማንቸስተር የባርሴሎና ተጫዋቾች ተዘናክተው ነበር ዳኛው ቀጥላሉ ዴቪድ ቪያ ኳሷን መቆጣጠር አቃተው አንቶኒዮ ቫሌንሺያ ይዟል አንቶኒዮ ቫሌንሺያ ዛሪ ቫሌንሺያ በመስመር የሚያደርገው ጨዋታ ጥሩ ነው ማለት ትንሽ ይከብዳል አንቶኒዮ ቫሌንሺያ ከመስመር የሚነሳው ኳስ ጥሩ አይደለም መስለም በግብ ምቶ ነው እኔ አይመቸኝም አሁን ቁምጣ ካላረኩ እንደዚህ ጉርድ ካላረኩ ጫማዬን አውልቄ እንዲህ በባዶ እግሬ ካልሆንኩኝ ደስ ብሎኛል አስተላልፈው ነው ጨዋታው ከተጀመረ 32ኛው ደቂቃ ላይ ሆኗል ያየር ንብረቱ ከ18 ዲግሪ ሴልሺየስ ወደ 16 ዝቅ ያለ ነው ወይኒ ማርክ ሩኒ ሳይታሰብ ወይኒ ማርክ ሩኒ በሚገርም ሁኔታ አቻነቱ አንጎል ሳይታሰብ ከፔናልቲ ቦክስ ውጪ ኳሷን ከተቆጣጠረ በኋላ የአምስት ዓመቱ እንግሊዛዊ ጎል ጨራሽ ዋይኒ ማርክ ሩኒ በሚገርም ሁኔታ በቀጥታ ከፔናልቲ ቦክስ አካባቢ ላይ ያገኛትን ኳስ በግብ ጠባቂው ቪክቶር ቫልዴስ ግራ ጠርዝ ላይ አሳኮ በአስደናቂ ሁኔታ ኳስና መረብን በማገኛኘት ሩኒ አቻ ምታደርጓን ጎል አስቆጥሯል። ማን ዩናይትድ ሬድ ዴቪልስ ወደ አሸናፊነት ወደ አቻነት መንፈስ መጥቷል። ማን ዩናይትዶች በነገራችን ላይ ሰር አሌክሳንደር ቻማ ፈርጉሰን በዋይኒ ሩኒ ስለት የታከለበት ጨዋታ ዋንጫውን ልናነሳ እንችላለን ብለው ተስፋቸውን ገልጸው ነበር። እንደተናገሩት እንደተነበዩት ልጃቸው በአስደናቂ ሁኔታ 25 ዓመቱ እንግሊዛዊ ዋይኒ ማርክ ሩኒ አራተኛ የሻምፒዮንስ ጎሉን አስቆጥሯል።